ኦፌኮ ፋኖ ትጥቅ ይፍታ ብሏል በይፋ። ሸኔ ወዳጁ ነው ለኦፌኮ። ፖለቲከኛ ማለት እኮ በሰው ሞት እኮ የሚቆምር ጀግኖች እኮ ናቸው እነሱ። ኦፌኮ በአሁን ባለው ቁመና አጀንዳ መስጠትም የሚችል አይደለም። እንደ ስጋት ስለሚያየው፣ እንደ ጥርጣሬ ስለሚያየው ምን ማድረግ አለበት? በተቻለ መጠን መዳከም አለበት ብሎ ያስባል። ግን እንደ ከፋኖ በላይ ለኦሮሞ ህዝብ ስጋቱ ሸኔ ወይስ ፋኖ? አማራነት ሰውን አንድ አያደርግም፣ ኦሮሞነት ሰውን አንድ አያደርግም፣ ኢትዮጵያዊነትም ሰውን አንድ አያደርግም። እስከምን ድረስ መሰለ? በነገራችን ላይ ዒድ አልተሰገደም። አሁን ጎንደር ሰዎች ፋኖን ለመከላከል የሚያደርጉት ነገር አለ። ይሄ ፋኖን አይወክልም ምናምን ነገር የሚለው ማለት ነው። እስካሁን ግን ፋኖ እኔን አልወከለኝም አላለም። እስካሁን ድረስ ቄሮ በስሩ ያሉት አናሳ አማራዎች ላይ በሰራው የተሳሳተ እንትን፣ ይሄኛው በቄሮና በፋኖ መካከል ያለው ግንኙነት ደግሞ ምን ሆነ? በበደል እንደተሳሰረ በበደል ተለያየ። እዚህ የእስልምና እምነት ተከታዮች የራሳቸውን የሆኑ በጥባጭ ዱርዮችን ማለት ነው ማኔጅ ያደረጉበት የተሳሳተ መንገድ፣ አሁንም ተመሳሳይ መንገድ እዚህ ፋኖ ላይ የሚየት እንትን እያለ ከዚህ በፊት ሲጋጩ ነበር። በነገራችን ላይ ጎንደር ውስጥ ክርስቲያንና ሙስሊሞች በአንድም ሆነ በሌላ ይጋጫሉ። አሁን ለኦሮሞ ቄሮ ወይም ደመ ደሜ ነው ያልከው፣ ላጠገብ ላለው አማራ እንዴት ነው ደመ ደሜ ነው የማትለው? ሜክሲኮ ጀርመን መስጊድ አካባቢ እንደውም እስከ ዛሬ ጠዋት ድረስ ያልተገኙ ልጆች እንዳሉ እየሰማን ነበር። ማለት በየትኛውም ሀገር ውስጥ ብቸኛ ሞኖፖሊ ቫይለንስ ማለት የትጥቅ የበላይነት ወይም የትጥቅ መያዝ ያለበት መንግስት ነው። ቪዲዮ እንደሚያሳየው ከሆነ ማለት ነው የፌዴራል ፖሊስ አባል ነው ረብሻውን የጀመረው። የፌዴራል ፖሊሱ ባርቆብኝ ነው የሚል ነገር ማንሳቱ በራሱ ያናድዳልም፣ ንጸትም ያደርገዋልም፣ ያስቃልም። ጥቅም አለው ከተባለ ያው ሙስሊሙን ማስጠቆር ነው ልትችላለ። ምክንያቱም ይሄ የጴንጤ መንግስት ስለሆነ አማራ አሁን በአማራ ተሰባሰብ ሲል ለሰፊው ማህበረሰብ አደጋ መጥቶባል እና የሚያድን አማራ ነው ነው። ሰላም ጤና ይስጥልን የተከበራችሁ የኛ ቴሌቪዥን ተከታታዮቻችን፣ ሳምንታዊ የኛ መድረክ ፕሮግራማችን ተጀምሯል። በወቅታዊ ሀገራዊ ፖለቲካዊ ጉዳዮች ላይ ትኩረቱን የሚያደርገው የዛሬው መድረካችን አጀንዳ ያደረገው በሁለት ጉዳዮች ላይ ነው። የመጀመሪያው ትናንትና በአዲስ አበባ የዒድ አከባበር ላይ የተፈጠረውን ሁከትና ብጥብጥ አስመልክቶ የምናነሳቸው ሀሳቦች ይኖራሉ። እንደዚሁም ደግሞ የኦፌኮ ባወጣው መግለጫ ትናንትና ላይ ፋኖ ትጥቅ እንዲፈታ እንደዚሁም ደግሞ በኦሮሚያ ክልል እየተደረገ ያለው ጦርነት ወደ ድርድር እንዲመጣ ጠይቋል። ስለ እሱም ሀሳቦች እናንሸራሸራለን። ከአብይ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንኳን ደህና መጣ። እንኳን ደህና ቆየ። የፖለቲካችን ሁኔታ ዞር ብለን መለስ ባለበት ቅጽበት እንግዲህ ብዙ አጃኢበኛ ክስተቶችን ነው እያሰማን ያለው። እንግዲህ አይናችንን ለፋታ ያህል እንኳን መንቀል አልቻለም። ትናንትና የተከሰተውም አለ እዚህ አዲስ አበባ ላይ ዒድ አከባበር ላይ ድንገተኛ የሚመስል ነገር አለው የተጠናም ነው የሚሉ ደግሞ አሉ። እሱ ላይ እንመጣበታለን። ከእሱ አስቀድመን ግን የኦፌኮ መግለጫ ነው። ኦፌኮ ፋኖ ትጥቅ ይፍታ ብሏል በይፋ። እንደዚሁም ደግሞ ከእሱ ያለው የኦሮሞ ነጻነት ሰራዊት ጋር ወይም መንግስት ሸኔ ከሚለው አካል ጋር በፍጥነት ወደ ጠረጴዛ ዙሪያ እንዲመጣም ነው የጠየቀው። ፋኖ ትጥቅ ይፍታ አይፍታ የሚለው የኦፌኮ ጥያቄ ምን እንድምታሉ? በዚህ ጊዜ ራሱ መሆኑ ሰሞኑን ከጎንደሩ ክስተት ጋር እያይዘው ፋኖ ላይ የተለያዩ ነገሮች ሲደረጉ ነበር። ትጥቅ እንዲፈታ እንደዚሁ በዞር ዋራ ሲጠየቅ ነበር እና አጋጣሚ ነው ማለት ይችላል። አጋጣሚ ነው ነው አይደለም የሚለው ያው ቋንቋው ከአጀንዳ ጋር የሚያያዝ ነው። ግን አሁን እኔ ኦፌኮ በአሁን ባለው ቁመና አጀንዳ መስጠትም የሚችል አይደለም ያለው ቁመና። ስለዚህ የምለው ምንድን ነው፣ እንደ ማንኛውም የፖለቲካ ድርጅት ጉዳዩን ምንድን ነው ያለውን የተፈጠረውን ይሄ በአምስት ቀን ውስጥ በተለይ በዚህ ካለፈው ሳምንት ጀምሮ የተፈጠረውን የአምስት ቀኑን እንትን አሰቃቂ አስቀያሚ ነገር ኦፖርቹኒቲ እየተጠቀመ ነው ወይንም ምን ማድረግ ትችላለህ አጀንዳም ለማቀበል እየሞከረ ነው ሼፕ እየተደረገ ነው ብለን ልንወስደው እንችላለን፣ ሁኔታውን ስናየው ማለት ነው። እና ግን ስታየው ምንድን ነው እንደ ማንኛውም ብሔርተኛ ድርጅት ኦፌኮ፣ ያው ሁሌ እንደምንለው ብሔርተኛ ስንል ሶስት መሰረታዊ ነገሮች አሉት ብሔርተኛ። የመጀመሪያው
ነገሮችን ሲበዛ አቃሎ ማለት ነው። በቃ ምንድነው ሪዳክሽኒስት የምንለው ማለት ነው። ሽርከት በለው ግርድፍ በለው በቃ በጣም ነጭና ጥቁር ነው በቃ የሚስለው ዓለም ይውስብስብ የሆነው ነው። አሁን ይሄንን ከጀርባ ያለው ባክግራውንዱን ለአንድ ብሔርተኛ ነጭና ጥቁር ነው በቃ ሌላ ያሉት ቀለሞች ምናምን ነገር በሙሉ አይታዩትም። እኔ እናንተ ስንታይ ልክ እንደ ሸሚዝ ነው የሚያየን ይሄ ነጭና ስትራይፕ አርጎ ነው በቃ ማለት እንደዚህ ነው የኔ ቢጫ ይታየው እንዴ። ይሄ ነው አንደኛ ብሔርተኝነት። ሁለተኛ ደግሞ ምንድነው እኔ የሚለው ወገን አለ። ይሄው የሱ እሱም ብሎ ደግሞ እንትን የሚለው አለ። ሶስተኛው ይሄ ነው በቃ። ስለዚህ እኔ ለሚለው ወዳጅነቱ ማሳየት አለበት። ያኛውን ደግሞ እንደ ጥላት ስለሚያዩ እንደ ስጋት ስለሚያዩ እንደ ጥርጣሬ ስለሚያዩ ምን ማድረግ አለበት? በተቻለ መጠን መዳከም አለበት ብሎ ያስባል። ይሄ ነው በቃ ብሔርተኝነት ሳቢ ይሄ ነው ሌላ። ስለዚህ ኦፌኮ እንደ አንድ ብሔርተኛ ድርጅት መግለጫው የሚጠበቅ ነው። ምክንያቱም እንደነው እኔ ብሎ ነገሩን በነጭና በጥቁር ነው ያየው። በቃ ነገሩን ዘው ሁሉ እዛ ኦሮሚያ ውስጥ ያለውን ነገር በሙሉ ማለት ነው በመንደነው በፋኖና በሸኔ አርጎ ነው በቃ ነገሩን ያስቀመጠው። ምክንያቱም የሚሰጠውም እንትን ይለያያል። አሁን ለሸኔ የሚሰጠው ግምትና ለፋኖ የሚሰጠው ግምት ምንም ተለጠፈ። ይሄ ቀይ ነው ብሔርተኛ ማለት። ስለዚህ አንደኛው ይሄ ልሙጥ ነው በቃ ነገሩን ብላክ ኤንድ ዋይት ያየው። ምክንያቱም ውስብስብ ነው እዛ ያለው። በጣም ብዙ አክተሮች ያሉበት፣ የመንግስት አክተሮች ያሉበት፣ መንግስታዊ ያልሆኑ አክተሮች ያሉበት፣ እንደዚሁ ሰፊው ማህበረሰብ እንደዚህ አክተሮች አሉበት ተብሎ በአንድም ሆነ በሌላ ተብሎ ነው የሚታሰበው ያ ነገር። ይህም ብቻም አይደለም የአማራ መንግስታት ይሄ እንትኖች የመንግስት አፓራተሶን የሚጠቀሙ ብሔርተኞች ከህወሓት ጋር ግንኙነት ያላቸው ወይንም የብሔርተኝነት አጀንዳ የሚያቀነቅኑ እሱን ሁሉ የሚጠቀሙበት የሚባል ነው። በጣም ውስብስብ ነው ያ ነገር። እንግዲህ ያንን የመሰለ ውስብስብ ነገር ብላክ ኤንድ ዋይት አስቀምጦት በቃ በቅጭኑ ነው የሚያስቀምጠው። በነገራችን ላይ ፖለቲከኞች እንደዚህ አይነት ባህሪ ያለበት የፖለቲካ አንድ ባህሪ ፖለቲከኛን በምታውቀው በምን መሰለ መፍትሄው ቀላል ነች። በጣም ሲምፕል ይችን ነገር ካረክ በቃ ተፈታ ለሙሉ ይለዋል። ይህም ጭርሽ ድብልቅልቅ ያለ እንትን ይችን ብቻ ያርግ ትፈታለች ይላል። ይሄ ነው በቃ ፖለቲከኛ እንደዚህ ነው የሚሸጥልህ ነገሩ እንደዚህ ነው። ስለዚህ አሁን እሱ ምንድን ነው ሸኔ በአንድም ሆነ በሌላ የስትራቴጂካል አሊያንስ ሊኖሩ ይችላል፣ የታክቲካል አሊያንስ ሊኖሩ ይችላል። ከብሔርተኛ አንግል ደግሞ ስታይ የአይዲዮሎጂካል አሊያንስ ሊኖሩ ይችላል፣ የርዕዮተ ዓለማዊ ወይንም የእሳቤ አሊያንስ ሊኖሩ ይችላል። እነዚህ ሶስቱን አንጻር እንትን በምን ሸኔ ወዳጁ ነው ለኦፌኮ። ምናልባት ሊለዩበት የሚችለው የአክሽን ነው፣ በትጥቅ ጉዳይ ይሁን አይሁን በሚለው ላይ እሱ ላይ ልዩነት ሊኖረው ይችላል። ከዚ ኦፌኮ ሰላማዊ መንገድ እየተከተለ ስለሆነ ይሄ ነው። ስለዚህ መንግስት ሸኔ ለሚወስደው እርምጃ ምንድነው ይህንን ወዳጄን በነዛ በሶስት ብቻ ምንድነው ይባላል ሂዝ ሰነባቢች ይባላል ማለት በእንግሊዝኛው ሂዝ ሰነባቢች በት ሂዝ ማይ ሰነባቢች ነው የሚባለው ማለት እሱ ምንድነው ይሄ እሱ ዲቃላ ነው ግን እኔ ዲቃላ ነው እንደሚባለው ከፈለክ በለው ማለት ነው። እንደዚህ አይነት ነገር ነው ያለው እሳቤው ማለት ነው። ስለዚህ ደግሞ ፋኖን ደግሞ ምንድን ነው እንደ ስጋት ነው። ምክንያቱም ስጋት ምናልባት ለመወክለው ህዝብ እንደዛ ነው እንደዛ ነው። ምክንያቱም የዛኛው ሳይድ መጠናከሩ ማለቱ ወዘተርፈ ማለቱ እንደ ስጋት ያሳየዋል፣ ምንም ጥርጥር የለውም። ግን እንደው ከፋኖ በላይ ለኦሮሞ ህዝብ ስጋቱ ሸኔ ወይስ ፋኖ? እንደነገርኩ ነው። አሁን ፖለቲከኛ የሚያይበት አንግል የተለየ ነው። እንደ ሰፊው ማህበረሰብ አያይም። ገብቶሃል? አሊያንሱን ወዳጄ ማን ነው ጠላቴ ማን ነው ይላል። እንደ ፖለቲከኛ ማለት እኮ በሰው ሞት እኮ የሚቆምር ጀግኖች እኮ ናቸው እነሱ ማለት ነው። እንዴት እንደምትላቸው አላውቅም። ዲስ መች በቃ እሳቢያቸው ይህን ያህል እንግዳ ነገር ናቸው እነሱ ማለት ነው። እንደ ቀላል ምናምን ነገር በሚሊዮኖች ህዝብ ብጨርስ ይላል። እንደ ቀላል እኮ ነው የሚያወራ በቃ የሆነ እንትኔን ለማሳካት የሆነ በሚሊዮኖች እንትን ብጨርስ ምን ችግር አለ ይላል። አታይም አሁን ራሽያና ዩክሬን የሚያልቀውን ትግራይ ሄድ ለምንም ለማይረባ እንትን ስንት ነው ያስጨረሱት የትግራይ ልሂቃኖች? ስንት ነው እንትን ያሉት ያስራቡት ምን ያሉት? በቃ እነሱ እንደዚህ ናቸው። በቃ ጭንቅላታቸው አዶ ነው ኬት ከገሃነመ እሳት ይፈጠሩ አይፈጠሩ አላውቅም፣ ብቻ ግን እንትናቸው ይሄ ነው በቃ የነሱ። ስለዚህ ይሄ ነው በቃ ያለው። ስለዚህ የነሱ ቲንኪንግ የፖለቲካ ልሂቃኖች ቲንኪንግ እንደ ሰፊው ማህበረሰብ አይደለም። ለዛ ነው
ሊቃኖችን ቼክ ማድረግ ያለበት ሰፊው ማህበረሰብ ነው። ምክንያቱም ሊቃኖቹ ዞሮ ዞሮ አፒል የሚያደርጉት ማለት ደግፈኝ የሚሉት ሰፊው ማህበረሰብ ነው። ሰፊው ማህበረሰብ ደግሞ እንድንደግፍ ይህንን አድርግ ማለት አለበት። አለበለዚያ አይስተካከልም። ምክንያቱም አሁን በአሁን ሰዓት ባለው ተጨባጭ ሁኔታ ምንድን ነው? ብሔርተኛው ማህበረሰቡ ማለት ነው ሊ እንደንትን ያሉት እነዚህ ብሔርተኞቹ እንትን የተወሰነ የሚቀበላቸው ሰዎች ስላለ ነው። ለምሳሌ የሚቀበላቸው ሰዎች ከሌለ ለምን እንትን ይለውጣሉ እኮ አቅጣጫ። ከዚህ በፊት ምን ነበሩ እነዚህ ብሔርተኞች? ማርክሲስት ሌኒኒስት አልነበሩ እንዲ የሀፓ ምናምን ነገር ብለው ስንት ነገር ሲሰሩ የነበረ። ከዛ በፊት ደግሞ እኮ የንጉሳውያን ቢኖሩ እነዚህ ሰዎች የንጉሳውያን እንትን ናቸው። እነዚህ ልሂቃኖች አውጣና ደግሞ የቱሰድ መሰል አሜሪካ ወይ ስዊድን ምናምን ነገር ብትወስዳቸው ደግሞ ወይ ሊብራን ይውላሉ ወይ ምን ይሆን ያሉ። በቃ እንደዚህ ነው። በቃ ጥቅማቸው ነው። የእነሱ ገዥ እንትናቸው ምንድን ነው? ጥቅማቸው ነው። ስለዚህ ለኦፌኮ ይሄ ነው። በሸኔን ያው እንደነገርኩ ይሄኛው የኔ የሚለውን ወዳጅ ነው፣ ያኛው የሚለው ጠላት ነው። በጠላት የሚለው እንኳን ሊከብድ ይችላል ብንል እንደ ስጋት ነው የሚያየው። ስለዚህ ስጋት የሚለው አካል ሲጠናከርበት ያው የሚታወቅ ነገር ነው። ምናልባት ከሰሞኑ ጋር ግን ይያዛል ይህንን። ምክንያቱም ፋኖ ትጥቅ እንዲፈታ ድምጾች በርከት ብለዋል። በተለይ ከባለፈው ሳምንት የጎንደር ጥቃቱ በኋላ ምናልባት ያንን ተገና አድርጉ እዛ ላይ በነገራችን ላይ የተወሰነ እውነት አለው። ምክንያቱም ግጭቶች አሁን የጎንደር እልቂት የጎንደር እልቂት ማለት ነው ይህን ያለ ደረጃ የደረሰው ከሌላው ጊዜ የተለየው ነገር ምንድን ነው? የመሳሪያ እንትኑ በጣም ከባድ ነው። እንቅስቃሴው የአማራ ክልል ሚሊታራይዝ ሆኗል። ጥቅም ላይ ብሏል ተብሏል። ቦምብ ሆኗል፣ ምትረየስ ሆኗል፣ ብዙ ብዙ ነገሮች ሆኗል። ስለዚህ ምንድን ነው ፓወር በጨመርኩ ቁጥር ሁለት ህፃናት ሲደባደቡና እኔ እናንተ ስንደባደብና ሴጣን ይጠብቀን እና የሆኑ ጡንቸኞች ሲደባደቡ እንዴት ነው የሚሆነው? በቃ እነዛ የሆነ እንትን ከፈለግክም ምናልባት ፌሚኒስቶቹን እንትን እንዳልላቸው እንዳላስቆጣቸው ሴቶች ሲደባደቡ ብለህ እንትን ስትል ጸጉር እንደዚህ ተያዘ። እነዛኛዎቹ ደግሞ ድብና አድርጎ እንትን ይላል። አሁን ሰዓት ያለው አግሪ አውሪ ሆኗል። በቃ ስለዚህ ጡንቻ በጨመረ ቁጥር፣ ሀይል በጨመረ ቁጥር ምን ያደርጋል? የምታጠፋው የምታደርሰው እልቂት እና ጥፋት ምን ይሆናል? ከፍተኛ ይሆናል። 10 ሰው ሲታጠቅና 20 ሰው ሲታጠቅ እኩል አይደለም። አሁን ደግሞ ኦልሞስት ድፍን አማራ ወደ ሚሊታራይዝድ ሆኗል፣ ታጥቋል ማለት ትችላለህ። የቡድን መሳሪያዎቹም ገባር መሳሪያዎቹም እንዳለ። ስለዚህ የፋኑ እንትን እውነተኛ እንትን የሚለው አሁን የኦፌኮን ምንድን ነው መግለጫ በተወሰነ መልኩ እውነት አለው። ዝም ብሎ አውት ኦፍ ቴኔር የመዘዘው ሳይሆን አለው የምትለው የሚታዩ ነገሮች ስላሉ ነው። ምክንያቱም ይሄ ጭፍጨፋ መሳሪያ እንደዚህ ከዚህ በፊት ሲጋጩ ነበር። በነገራችን ላይ ጎንደር ውስጥ ክርስቲያንና ሙስሊሞች በአንድም ሆነ በሌላ ይጋጫሉ። በቃ ግጭት አለው። ድንጋይ ወራወራል ምን ይላል። ከዛ በኋላ በቃ ሰላም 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 ወደ ሰላም። አሁን እኮ እስከምን ድረስ መሰለ በነገራችን ላይ ኢድ አልተሰገደም አሁን ጎንደር በቤታቸው ላይ ያሳለፉት ማለት ምን ያህል እንትኑ ጠባሳውና ቁስለቱ ከፍተኛ እንደሆነ የሚያሳያል። ይህ ምንድነው በተወሰነ መልኩ ሚሊታራይዝ መደረጉ የዛ እንትኖቹ የዛ አካባቢ እንትን። ሌላውም ደግሞ ተጨማሪ ነገር ምንድን ነው አንድ የሆነ ትክክል ያልሆነ አካሄድ አለ። የዚህ የፋኖን እንትን ሰዎች ፋኖን ለመከላከል የሚያደርጉት ነገር አለ። ይሄ ፋኖን አይወክልም ምናምን ነገር የሚለው ማለት ነው። እስካሁን ግን ፋኖን እኔን አልወክለኝም አላለም። እስካሁን ድረስ ፋኖን የሚለውን ማካል ዋናው እኔ ነኝ ትክክለኛ ፋኖን የሚለኝ አልወከለኝም የሚል ነገር የለም እስካሁን ድረስ ዝም አላለም። ሁለተኛም ደግሞ ይሄ ነገር አያስኬድም። ምክንያቱም ከዚህ በፊት የእስልምና እምነት ተከታዮች እነዚህን አክራሪ እንትኖቹን ምንድነው ይሄ እስልምናን አይወክልም ምናምን ነገር ብሎ ብዙ ጊዜ ላሉ፣ ግን ነገሩ ምንድነው የበለጠ ነገሩ ምን እያደረገ ነው? እነዛን ኢንዳይሬክትሊ ተዘዋዋሪ በሆነ መንገድ ምን እያደረጉ ነው? ይሁንታ እየሰጧቸው ነው እየነበረው ማለት ነው። አሁንም ተመሳሳይ እዚህ የእስልምና እምነት ተከታዮች የራሳቸውን የሆኑ በጥባጭ ዱርዮችን ማለት ነው ማኔጅ ያደረጉበት የተሳሳተ መንገድ አሁንም ተመሳሳይ መንገድ እዚህ ፋኖ ላይ የሚየት እንትን እያለ ነው። አሁን ፋኖ የወጣቸው ጥሪዎች በራሳቸው ትልቅ የራሳቸው ተጽዕኖ አሳድሯል። የወረሳችሁትን መሳሪያ ታጠቁ ብሎ በህዋት እየገፋ በነበረ የዛኔ ያው ልክ ነው። ምክንያቱም ኮንቴክስቱ ግን ይወስነዋል። ኮንቴክስት የዛን የነበርክበት ሁኔታ እና አሁን ያልነበረበት ሁኔታ ቶታሊ የተለያየ ነገር ነው። የተለያየ ነው። ግን መንግስት እንደዛ የማለቱ ነገር የፖለቲካ ብስለት ይጎላል። ይሄ ምንም ጥርጥር የለም። አዶን ነው እንግዲህ ያለው እውነታ ይሄ ነው። ግን አሁንም እንደዛ ሌላው እንትን
የምናወራው ነገር ፋኖ ማለት ነው። ይምር ይሄን ነገር ይምር ማሰብ አለበት። ምክንያቱም አማራነት ሰውን አንዳያረግም፣ ኦሮሞነት ሰውን አንዳያረግም፣ ኢትዮጵያዊነትም ሰውን አንዳያረግም። ይሄ የብሔርተኝነት ሲበዛ እንትን ያለ ነገር ነው፣ የተለጠጠ ነገር ነው። እሱ ምንድነው የብሔርተኝነት ሁለተኛ ሶስተኛ ደረጃ ላይ ነው የሚገኘው። የመጀመሪያው ቤዚክ መሰረታዊ ነገር ምንድነው የሰውን አንድም ሆነ የሚያለያየው ምንድነው በደልና ፍትህ ነው። ይሄ ተደጋግሞ የሚደረግ ነገር ነው። መሬሌውም ያለው ተጨባጭ ሁኔታ ይሄ ነው። የዛኔ ጊዜ መልስ ብለን ወደኋላ ስናስታውስ የፋኖንና የቄሮን ጥምረት ስታየው በደል አንድ አስተሳስሯቸው አንድ ሆኗል። በደል በለው ሁለቱም አምሮ የሚመጋግቡ ናቸው። አሁን ከዛ በኋላ ቄሮ በስሩ ያሉትን አናስ አማራዎች ላይ በሰራው የተሳሳተ እንትን፣ ይሄኛው በቄሮና በፋኖ መካከል ያለው ግንኙነት ደግሞ ምን ሆነ? በበደል እንደተሳሰረ በበደል ተለያየ። አሁን ተመሳሳይ ነገር ነው ያለው። አሁን ይሄ የጎንደሩን እንትን ይሄ አክራሪ ክርስቲያኖች ሰሩት ይባል፣ የብልጽግና ሴራ ነው ይባል፣ የወያኔ ሴራ ነው ይባል፣ ኢደዝን ማተር የተወሰነ ትሩዝ ሊኖሩ ይችላል፣ ላይኖረውም ይችላል፣ ችግር የለውም። ይሄ ማለት ነው አንተ እንደ ሰፊው ማህበረሰብ እንዴት ነው ለዚህ ግብረ መልስ የምሰጠው የሚለው ነገር ኢምፖርታንት ነው። ከባድ አለ። አሁን ለኦሮሞ ቄሮ ወይም ደመ ደሜ ነው ያልከው፣ ላጠገብ ላለው አማራ እንዴት ነው ደመ ደሜ ነው ማትለው? ሪሊ እኮ በጣም ሼምፉል ነገር ነው ይሄ። ምር እንትኑ ማለት ነው ስታሰቡ፣ ይሄ ነገር ምን ያደርጋል መሰለ፣ ይሄ ድሮ የነበረውን የአማራውን በተለያዩ በብሔርተኝነት ጠቦ የመጣውን አማራውን ምን ያደርገዋል? አሁን በሃይማኖት ምን ያደርገዋል? ይሰነጥቀዋል። ይህም ብቻ አይደለም፣ በሃይማኖት ብቻም አይደለም። በነገራችን ላይ ምን ያደርገዋል? በእንደዚህ የፍትህ ጉዳይ ባለፈው አሁንም ስንነጋገር ሰውን ሁሉ ነው የሚያስማማው። ፊልት አደርጋል፣ ይሰማል። በቃ ትክክል እንዳልሆነ ይሰማል። አሁን አጠገብ እንደዛ ውሎ እንትን እያለ ኢድ እስከ አለመስገ ነገሩን ደግሞ የበለጠ ምጸት ምን እንደሚያደርገው ታውቃለህ? መቀሌ ተዘግዷል። ፎቶች እየተሰራጩ ነበር ማህበራዊ ሚዲያ። ምጸት ያደርጓል ነገሩ በጣም። አሁን እንግዲህ እንዴት ነው አንተ ከመቀሌ የምታንሰው? ሪል የምር ማለት ነው። አይደብርም እንዴ? ገብቶሃል? እንደዚህ አይነት በደል ውስጥ ባለ እንትን ውስጥ ሼር ማድረግ አለብህ። ገብቶሃል? ይሄ ሴራው ትንተና ሁለተኛ የሚመጣ ነገር ነው፣ ወይንም ሶስተኛ የሚመጣ ነገር ነው። የመጀመሪያው ስቴፕ ግን ደማችሁ ደሜ ነው፣ ክብራችሁ ክብሬ ነው ምናምን ነገር ማለት አለብህ። ይሄ ነው ሰውን ምን ያደርገዋል የበለጠ የሚያስተሳስረው እንትን የሚለው። በዚህ በኩል አሁን ትናንትና ባልደራስ የሰራው እንትን ላይ ምንድን ነው ስንታየው ቸኮል የባልደራሱ ስንታየው ቸኮል በኢዱ ረብሻ የሰጠው መግለጫ ምርደ እንትን የሚል ጋዴም ነው ጋዴም ነው ማለት ከሰው ስንት ነገር ነው የተሰራው። እዛ ህፃናት ምናምን ነገር እንትን ብለዋል። ይሄ እንትን ስታደርግ ምንድን ነው ቢያውም በጸጥታ እንትኑ ስህተት የተነሳ ማለት ነው። ስለ ህንፃ ወደ ምናምን ነገር እንትን ስታደርግ ሁለት እንትን ነው የሚነግርህ። አንደኛ ነገ ይሄኛው የጸጥታ አካል ማለት ነው፣ አሁን ያልታረመ የጸጥታ አካል ነገ እኮ ለእሱ ነው የሚመጣለት፣ ወይንም ወገኖች ለሚላቸው ማለት ነው ነው እኮ የሚመጣለት። ምክንያቱም ጸጥታ አካል እሱ እንትን የምትለው አይደለም፣ እዛው ነው መታረም ነበረበት የምር ማለት ነው። ሁለተኛ ደግሞ ምንድን ነው ለሰው የሰጠው እንትን የምር ጋዴ መንግስት ቢሰጥ ያስኬዳል። አሁን መንግስት እንደዛ ነው ያለው፣ ንብረት ወደመ ምናምን ያሳዘነ። አሁን እንዴት እንደዛ እንትን ትላለህ? እንደው ባልደራስ የምናውቀው ቢያንስ አይደል የተረኛ መንግስት እኮ ከተረኛ መንግስት እንዴት እንትን ትላለህ ማለት አለ። ይሄ ነገር ነገሩን በተንሻፈፈና በጥላቻ ካላየው በስተቀር በተንሸዋረረ መንገድ ካላየው በስተቀር ብዬ አስባለሁ። ስለዚህ ያው ፋኖ ትጥቅ ይፍታ ይፍታ በጣም ኮምፕሌክስ ነገር ነው ለእኔ እኔ ፐርሰናሊ ከጠየቀኝ ማለት ነው። ክሊር ኤንድ ፕሬዘንት ዴንጀር አለ ተብሏል። በተነሳውም ራሱ አንተን ባስታወስከው እንትን ህወሓት ጦሩን ወደ አማራ ናፋር እንደዚህ ተብሏል እያስጠጋ ነው ተብሏል። እና በእንደዚህ አይነት ተጨባጭ ሁኔታ ውስጥ ፋኖ ትፈታ ማለት ይከብዳል። እሱም ይፈታሉ በይፋ በጣም ዲፍረንት ማለት ነው። ግጭት ያመራግን ያጨራል። ግን በእንደዚህ አይነት በፊት ለፊት ክሊር ኤንድ ፕሬዘንት ዴንጀር ፐርሲቭድም አይደለም የክሊር ኤንድ ፕሬዘንት ዴንጀር የሚለው እየመጣብህ በጎንደር ሙስሊሞች ላይ ያሳየ ጋዴማዊ የሆነ ማለት
ትክክል ያለው ነው ይታ ማሳይ ታነበረብን ያስተት ነው መታረም አለበት በጊዜ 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 መታረም አለበት አለው ለዛ በጣም ብዙ ምስቅልቅል ነው የፈጠረው በየና ማሰበው የፋኖ ጉዳይ ሰፊ ነው ለብቻው በጣም ብዙም የነጋገር ይሹ ነው የተናንቱን አዎ ምናልባት ከጨመረን እዚህ ላይ አንድ ከጨመረን እንደው የሸኔን የኦፌኮን ዩፊኮ ላይ መግለጫ ላይ አንድ እንደው ፖዚቲቭ ነገር እንደው በመልካም ካየ ነው ማለት ነው እንደው መቼም እንደው እኛም ነጭና ጥቁር ላለመሆን እንደ ብሔርተኞቹ ያው ነገሩ ግራጫ ነው ምነው ምናም ነገር ካየው በኢትዮጵያ ውስጥ ማለት በየትኛው ሀገር ውስጥ ብቻኛ ሞኖፖሊ ኦፍ ቫይለንስ ማለት የትጥቅ የበላይነት ወይንም የትጥቅ መያዝ ያለበት መንግስት ነው ይሄ ሞኖፖሊ ኦፍ ቫይለንስ ይሄ ህግ ነው ይባላል ስለዚህ ከዛ አንጻር ካየው የኦፌኮ መግለጫ ልክ ሊሆን ይችላል ብለን ልትወስድለት ትችላለህ እንንትነሽ የትናንቱ የኢድ ደም ከኢድስኬድ ብዙ ሰዎችም እንደ ከውጪ ዲያስፖራዎችም የመተው የተሳተፉበት ነበር ደማቂ ሆናልም ተብሎ ሲጠበቅ ነበር ወደ መጨረሻዎች አካባቢ ላይ እንግዲህ አንዳንድ ክስተት ተከስቷል በተለይ በሃያት ሪጀንሲ መስመር በኩል አንድ የፌደራል ፖሊስ አስለቃሽ ጭስ ተኩሱ እንግዲህ ግርግር ተፈጥሮ ሁከት ተፈጥሮ ህፃናት እንደውም ከቤተሰቦቻቸው ጋር ተጠፋፍተው በየፖሊስ ጣቢያውና በየሌሎች ሜክሲኮ ጀርመን መስጊድ አካባቢ እንደውም እስከ ዛሬ ጧት ድረስ ያልተገኙ ልጆች እንዳሉ እየሰማን ነበር እንግዲህ በጣም ብዙ ጉዳት ደርሷል እነስ ለመናገር ንብረት ላይ የሰውም ላይ ጉዳት ደርሷል የሞት ባይመዘገብም ማለት ነው ብዙ ጥርጣሬዎች አሉ የፌደራል ፖሊሱ ባርቆብኝ ነው የሚል ነገር ማንሳቱ በራሱ ያናደዳልም ንጸትም ያረጋዋልም ያስቃልም ከሱ በላይ ብዙ የሚነሱ ነገሮች አሉ ጉዳው ማንፈጸመው የሚለው ላይ የጎንደሩን ነገር አቴንሽን ሺፍት ለማድረግ ነው በመንግስት በኩል የሚል ቡድን አለ ሌሎች ደግሞ በህዋት እንደውም በሌሎች ኃይሎች ላይ ስፖንሰር የተደረገ ነው ግጭትና ሌላ አይነት ሁከት ለመፍጠር የሚል ነገር አለ እነዚህ እንደው ባርቆበት ነው የሚለው ራሱ ሌላ ጥያቄ ነው ካንድ ፕሮፌሽን ያ ይጣበቃሉ የሚለው ሌላ ጉዳይ ቢሆንም ይሄ የተጠና ነው ወይስ እንደው ድንገቴ ነው ማለት ይችላል ክስቱ ድንገቴ ለማለት ይከብዳል እኔ ማለት ነው ሊሆን ይችላል ያ ሁለቱንም እንሰዳቸውና ነገሩን እንየው ተጠርጣሪዎቹ እነማን ናቸው በዚህ ውስጥ ይሄን የተጠና ነው ካል ታቀዶበት የተሰራ ነው ካል ተጠርጣሪዎቹን ኢኳሊ ማየት አለብን በያስባለው አሁን የተጠቀስካቸው ሁለት አካላት አሉ ተጨማሪ ደግሞ ሁለት ልትጠቅስ ትችላለህ እዚህ ላይ እና እናያቸውና ለእንትን ለዚህ ለአድማጮቻችን ማለት ነው ለተመርካችንና አድማጮቻችን እንትን የምንለው ነገር ምንድነው እንደዚህ አይነት ጉዳይ ሲያጋጥም ምንድነው የምን ሚዛናዊ የሆነ እንት ላይ ለመدرس አክተሮቹን አካላት እዚህ በተቻለ መጠን አስሰው አቅሙ በቸን ባለው አቅም ማስቀመጥ አለበትና ከዛ በኋላ ምንድነው የሚያገኙትን ጥቅምና የሚያገኙትን ጉዳት ትያልክ ትመዝናለ ከዛ በኋላ ነው እንግዲህ የራስን ጀጅመንት ልትወስድ ትችላለህ ከዛ በኋላ እንደ ፍላጎት ሊሆን ይችላል ስለዚህ አክተሮቹ መንግስት ተጠርጣሪ ሊሆን ይችላል ባንደኛ ከመንግስት ውስጥ ደግሞ ሁለት ልትወስደት ይችላል ያው መንግስት ስለሆነ ማለት ነው ማቀፉን በዛው ምክንያቱም ስለሸኔ ስናወራ ብዙ ጊዜ እንዳል ነው ማለት መንግስት ነው በቃ ምክንያቱም የመንግስት ማውቀር ይተቀማል ነው ስለዚህ መንግስት ማውቀሩን የተጠቀ በውስጥ ሰክስገው የተገቡ ሰዎች ቢኖሩም ወይንም የመንግስት ዋና አካላቶችን ኮንሺየስሊ ቢሰሩትም ማለት ነው ዞሮ ዞሮ እንደ መንግስት ነው የሚታየው ስለዚህ መንግስት ስንል ሁለት የሆነ ብራንች አለ ማለት ነው ሁለተኛ ደግሞ ካንዳንድ ወገኖቻችን ማለት ነው የሚታየው የውሃቢዝም እና የኢህዋን እንትን ነው የሚባለው ኢንቮልቭመንት አለበት ነው የሚባለው ሶስተኛው ደግሞ የጎንደሩን የጎንደር ጭፍጨፋ ማሳከር የሚለው የማጃስለመገደ ጉዳዮች እንት ነው እና የጎንደሩም ማለት ነው እንደዛ በሚለው ማዋቀራዊ ነው የሚለውን አስመረውበታል ከጥቃቱ ሲደረግ የነበረው በማዋቀር ነው የመንግስትን ማዋቀር በመጠቀም ነው ብለዋል ስለዚህ መዋቅራዊ ነው በሚለው በሱን ወስዳለ ማለት ነው ሶስተኛው ተጠርጣሪ ነው አራተኛው ተጠርጣሪ የተለመደበት ህዋት እንደዚህ አራቱን እናስቀምጣቸዋለን ማለት ነው ስለዚህ መንግስት አሁን ስትለው ያው አንደኛውን ወገን ስንወስደው ማለት ነው በዚህ በኩል ያው ጠቅላይ ሚኒስትሩ ባለፈው ፓርላማ በተደረገው ጠርተዋል
አንተ ነው ምንድነው ስሙን አምጣልኝ እንደ ዲያስፖራዎች እንደተጠሩ በዚህ በኩልም ኑና አንተን ብሉኝ ብለዋል። ምክንያቱም ሀገሪቷ በጣም ብዙ ችግር ውስጥ ነው ያለችው፣ የዶላር እጥረት አለ፣ የኢኮኖሚ መቀዛቀዝ አለ፣ ወዘተርፍ ብዙ ነገሮች ስላሉ ምንድነው የዲያስፖራው ተሳትፎ ውጪ ከመያረገው ከመያዋጣው ብርና ከመልከው በተጨማሪ እዚህ መጥቶ የሚሰራቸው ነገሮች አሉ በሚል ልክ በዛ እንደተጠራው በዚህም ተጠርቷል። ስለዚህ ብዙ ዝግጅት ሲደረግበት ነበር። ይሄን ብቻ ማደለን በነገራችን ላይ ትላንትና እንግዶችን ተጠርቶ ነበር ከውጪም ነበር አሁን ንግግርም ያረጉ ነበር። ለመጀመሪያ ጊዜ መስለኛል ትላንትና የመንግስ ባለስልጣን አስለቀስ ጨሴ የታጠነው አመርሺዲ ሙፈሪያትም ሳትመረጥ እንደዚህ ነበሩ። ስለዚህ የመጀመሪያ ጊዜ መስለኛል። ምናልባት እንግዲህ somebody ኖት ነሰሰሊ አሁን ምንድነው እሱ በኋላ ለጃጅመንት የምትወስደው ነው። አሁን እንግዲህ አንዳንድ somebody ምንድነው እስቲ አንዳንድ እናንተም ቅመሱት እኛም ብቻ ነው እንትን ያላችሁ ለጥለውት ይችላል ያው ይስጨናበስ ምን ሲልም ነው ነገር እሱም ብቻ ማደለም ከአባታችን ከሙፍቲ ጀምሮ ይሁሉ ታደርሷቸዋል በጣም እንትን ላይ ነው ይሄ ደረሰው ማለት ነው። ስለዚህ ይሄ ከዚህ አንጻር ተታየው መንግስት እንትን ይለዋል ብለ ምንድነው ሊመጣም ይችላል ሙስሊሙን ለማስተቆር ነው ስለተል ኢስ ኢምፖሲብል ነው። ምክንያቱም የመንግስት ኪሳራው በጣም ከባድ ነው። አንደኛ መቀሌ በሳምት ከብሯል ስንት ነገር ውስጥ ባለበት ተጨባጭ ሁኔታ ውስጥ ማለት ነው። እንግዳ ጠርተ ምን ብለ ይሄ መንግስት ስንት ነገር ሰርቶ እንዴት ነው በስነ ስርዓት ማመት ባለ ማስከብረው የሚለው ኪሳራው በጣም ከባድ ነው። ሁለት ጊዜ የገነውም ጊዜ ዲያስፖራዎች የመጡ ጊዜ የተወሰነ ውሳኔ ዲያስፖራዎችን አስቆጥቶንም አሁን ደግሞ ኢድል ያከብሩ ከውጭ የመጡ ዲያስፖራዎች ልክ ነው። ስለዚህ ይሄ አያስኬድም። ይሄ የመንግስት ኢንቮልቭ ነው ዳይሬክትሊ የምትለው ነገር አቅዶ ምን ብሎ ምናምን ነገር ስለዚህ ኢምፖሲብል ከባድ ነው። እኔ እንደዛ ነው ብዬ ማስበው። ምክንያቱም ከሚያገኘው ጥቅም ይልቅ ኪሳራው በጣም ከፍተኛ ነው። በነገራችን ላይ አዲስ አበባ ከመካና መዲና ቀጥሎ ማለት ነው ከመካና መዲና ቀጥሎ ብዙ ሙስሊሞች የሚሰግዱበት ቦታ ነው። አዲስ አበባ ከአፍሪካ አንደኛ ነው። የዓለም ሴንተር ነው ማለት ይችላል። በቃ ኢትዮጵያ በጣም ማለት አንዳንድ ሰዎች ላይመቻቸው ይችላል የሆነ እንደዚህ ሴኩላሪስቶች በላቸው ወይንም እንደዚህ ኤቲስቶች በላቸው ብቻ ግን ብሌስድ የሆነች ሀገር ነች። በጣም የተባረከች ሀገር ነች። ቢኮዝ ሶስቱም እምነቶች እንትን የሚሉባት ናት የሚኖሩባት ናት ደግሞ ደምቀውም የሚከበሩባት ቦታ ናት ኢትዮጵያ ማለት ነው። እና ከዚህ አንጻር ስታየው ማለት ነው ይሄ ነገር አትኩሮቱ እዚህ ላይ ነው ያለው። ደግሞ ከዛ በፊትም የጎንደሩ ጭፍጨፋ በዓለም መዝገብ በሙሉ ተመዝግቧል። ይሄ ሚዲያዎች ሮይተር ዘግቦታል፣ አልጀሪያ ዘግቦታል፣ ፍራንስ 24 ገብቷል፣ ቲአርቲ ዘግቦታል። ኦልሞስት ያልገበገበው ነው። ስለዚህ እንደዚህ አይነት ያው ሰርክል ውስጥ እንደዚህ እንትን ውስጥ የገባ እንትን ትንሽ ማለት ጥቅም አለው ከተባለ ያው ሙስሊሙን ማስጠቆር ነው ልትችላለ። ምክንያቱም ይሄ የጴንጤ መንግስት ስለሆነ ትለተል ትችላለ። ኪሳራው በጣም ከባድ ነው። እኔ ስታሰው ከጥቅም ይልቅ ኪሳራው በጣም ይከብዳል ማለት ነው። ይህ የመንግስት ሁለተኛው ክንፍ የምትለው ከጎንደሩ ጋር በሚያያዘው አብሮ የሚያያዝ መዋቅሩ የሚያያዝ ነው። ምክንያቱም ያ መዋቅር የተዘረጋው እዛ ብቻ አይደለም ያለው ጎንደር ውስጥ ብቻ አይደለም። ምክንያቱም በዚህ ምናልባት በአማራ ብልጽግናን ብለው ይስተሳሰራል በዛ ውስጥ። ምክንያቱም የመንግስትን መዋቅር የያዙት የአማራ ብልጽግና ነው። እንደ ፓርቲና እንደ መንግስት ልዩነት አለ ኦፍኮርስ፣ ምንም ጥርጥር የለውም። ምክንያቱም አንድ ፓርቲ ሲሆንና መንግስት ሲሆን የተለያየ ነገር ነው። ለዚህ አሪፉ ማለት ኢትዮጵያ ይሄ ነገር ሆነ እሱ ልክ ነው። ግን እንደዛ ትችላለ። ሁለተኛ ደግሞ ምንድነው ተቃውሞ የሚነሳው በሱ ላይ ነው። ማለት አሁን ደግሞ ጭምጭምታ እያየን ነው። ለምሳሌ አብን ተቃዋሚ ሲሆንና አሁን የመንግስት ዲፍረንት አይደለ? ፓርላማ ሲገባ ምናምን ነገር ክርስቲያን ታደለ የድሮ ክርስቲያን ታደለን አሁን አንድ ነው እንደ ድሮ በለጠ ሞላና በጣም የሚገርም ነው። ያብን ለውጡ በጣም የሚገርም ነው። ማለት አዶ ነው ማለት አንዳንዴ ምን ያደርጋል መሰለህ ይሄ ያው እንትን የሚሰጥህ ምንድን ነው የብሔርተኝነት ብሔርተኝነት ለሊቃኖች ኢንስትሩመንት ነው፣ ስልጣን ማግኛ ነው። ገብቷላ? አማራ አሁን በአማራ ተሰባሰብ ሲል ለሰፊው ማህበረሰብ አደጋ መጥቶባልና ሚያድን አማራ ነው። ገብቷላ? በዚህ እንትን ውስጥ ምንድን ነው እነዚህ ብሔርተኞች ሊቃኖቹ
አዳኛን አዳኛ እኔ ነኝ ብለው ነው የሚመጡልህ። ታታ ቃኔን ተቀበለኝ ይታደጋለሁ። አዎ እንደ ግል አዳኛ አድርገህ ተቀበለኝ ተቀበለኝ። ይሄ ነው በቃ እንትኑ ማለት ነው። ስለዚህ የብሔርተኝነት ከዚህ አንግል ካየው አሁን አብን የተወሰኑ አመራሮች ስልጣን ላይ ቢቷ፣ ስለዚህ ለምን ይፈልጓል እንትኑን ብሔርተኝነቱን? እንደ መንግስት ነው፣ መንግስት ውስጥም ገብቷል። ስለዚህ አክት ማድረግ ያለበትም እንደዛው ነው፣ እንደ መንግስት ነው። የመለዘም ነገር ይኖራል ይኖራል። አገልግሎቱን ጨርሷል። ብሔርተኝነት አገልግሎት አሁን የሚነሳው መቼ ነው? መቼ የሚቀጥለው ምርጫ መቼ ነው? 2016 እንደዛ። ከዛ አካባቢ አሁን ታይዋል አብን። ሌላ ደግሞ የዛኔ አብን ነው ሌላ ይሆናል፣ ብልጽግና ሌላ ይሆናል፣ በቃ የዛኔ ሌሎች ይሆናል። ልክ መንግስት ደግሞ ምርጫ አልፎ መንግስት ይዙ ደግሞ ሌላ ደግሞ በቃ ይሄ ነው ጨዋታው። ስለዚህ ከዚህ አንጻር ተዋለ እና ምንድን ነው ይሄ የብልጽግናን እንትን ውስጥ ምንድን ነው ማዕቀፍ ውስጥ ምንድነው የእሱን የተጠቀሙ አለ። የተረጋገጠ ነው። የመንግስት አካላቶች ጸጥታው ካላቡ በቅንጅት ነው ሲሰሩ የነበሩት። የጎንደርን ጭፍጨፋ ተብሏል። በቃ ተደጋጋሚ ተብሎ ትንትን ያለ ነው። ይህን ምንድነው ጎንደር ላይ በነገራችን ላይ ትላንትና ሁለት ነገር ነው የተደረገው። የጎንደር ኢድ አለመሰገድ እና ሁለተኛው ደግሞ በዓሉ ላይ ስለ ጎንደር በጣም በተደጋጋሚ ተነስቷል። በንትኑ በዚህ ኢዱ በአዲስ አበባ በዓሉ ላይ ማለት ነው። የተለያዩ ከተሞች ላይም ድምፅ እያሰሙ ነበር፣ አፋርም እና ስታየው ምንድን ነው ከዚህ አቴንሽን ከዚህ መለወጥ ይፈልጋል። በቅንጅት ሰርተውታል ማለት ይችላል፣ ከላይ እስከታች እና በተለይ የፌዴራል ፖሊሱ ሁኔታ ስታየው አንደኛ ሊባርቅ አይችልም። መሳሪያ እንደዚህ አይነት እንትን ሊባርቅ አይችልም። ፕሮፌሽኑ ደግሞ አጠገቡ ያሉ ሰዎች ያዩት ለሚዲያዎች ምን የሚያስባርቀው ነገር አለ? በእግሩ ሲረግጥ አይተነዋል ነበር። እዚህ ላይ ነበር እንትን ብሎ ለቆት፣ ከዛ በኋላ በእግሩ እንትን ብሎ ነው። ዞሮ ዞሮ ግን የፌዴራል እንትኑ ምንትን ቢል ቢጀምርም ማለት ነው እነዛ እንትኖቹም የተሻለ ማወቅ ነበረባቸው። ግብረ መልስ የሰጡትም ማለት እንደዚህ አይነት ግብረ መልስ መሰጠት አልነበረበትም። ትክክል አይደለም። አብዛላ ምንድነው ስታየው በቃ ጥፋት ነው። በቃ የተወነው ነገር ምንም እርባና ቢስ የለውም። ያለው ምንድን ነው ኢጎ ማከክ ብቻ ነው። በወቅቱ እንትን ብለሃል፣ በቃ ንዴት ውስጥ ነው ያለው። ከፈለግ ጀስቲፊኬሽን ልስጥ። አሁን ፍርድ ቤት ብትሄድ ንዴት ውስጥ ነው ሴጣን ስትል እንትን እንዳማት ማለት የማይሆን ነገር ንዴት ውስጥ ሆነ ትክክል አይደለም። የተሰጠው ግብረ መልስ ትክክል አይደለም። እንደዛም ሆኖ ማለት ነው እንደዛም ሆኖ የሚታዩ እንትኖች ነበሩ አይደለ? ሰው ለማረጋጋት የተሞከረው እንትኑ ሌላው የመንግስት ኢንቮልቭመንት እንዳልሆነ የምታየው ማለት ነው፣ አሻጥር እንደሆነ የምታየው። ከዚህ በፊት ኢድ ላይ ረብሻ ተነስቶ ነበረ፣ የድምፃችን ይሰማ እንቅስቃሴ ጊዜ የዛን ያለቀው ሞት የተጎዳው ሰው ብዛት እንትኑ ይሄ ነው አትለው። መንግስት ሲገፋበት ምን ያህል ሜሳፕ መፍጠር እንደሚችል ይገባዋል ያውቃል ማለት ነው። ምክንያቱም ታይቷል። ኦርጋናይዝድ ናቸው ከሌላው ከሰፊው ከዚህ ከፈሲፉ ማህበረሰብ መንግስት የኦርጋናይዝድ ነው። የሰውን እንትን ያውቃል ምናምን ነገር እንዴት እንደሚያተራመሱ ቤቱ ጋር እንትን አድርጎ ቤቱ ጋር እንደሚሸከሸከው ምናምን ነገር ያውቃል። ለዛ ነው ወደኋላ ልመለስ ብዬ የረሳሁትን ለማስታወስ ነው። እና ወደዚህ ስትመጣ ምንድን ነው የተሻለ ማወቅ ነበረባቸው ግብረ መልስ የሚሰጡት። እንደዛም ሆኖ ግን ነገሮች ከቁጥጥር ውጭ እንደወጡ ማለት ነው ምን ተደርጎ ነበር? የሌላው የሰፊው ማህበረሰብ የሰጋጁ ማህበረሰብ የተሻለ ተሳትፎ ነበረው ብዬ አስባለሁ። ነበሩ እዛም ብቻ ማለለም የሌላውም ሰውም ራሱ ምንድን ነው አሁን ቢገባበት ሰው ነው ያ ሁሉ ህዝብ ቢጣላ ከፖሊስ ጋር የሚፈጠረው ነገር አስበው። ጉዳቱም እኮ ስታየው ስቴዲየም ዜራ ነው ያለው። መሰበር፣ መስታወት መሰበር ምናምን ነገር ነው። የሞት የለም ቁስልም አካል ከባድ ጉዳት የለም። ስታየው ነገሩ የተሻለ እንትን ተብሏል። ስለዚህ ምንድን ነው በመንግስት የተሻለ ማኔጅ ማድረግ ነበረበት። አንደኛ የመንግስት አሁን ፌዴራል ፖሊስ ይቅርታ የበቆቱ ስዩም ፌዴራል ፖሊስ ይቅርታ መጠየቅ አለበት እንደ ተቋም የሚለው እኔ እጋራለሁ። በፍቃዱ ይቅርታ በፍቃዱ ያለውን እኔ እጋራለሁ። ምክንያቱም በሶስት ነገሮች ይቅርታ መጠየቅ አለበት ፌዴራል እንደ ተቋሙ። የመጀመሪያው ምንድን ነው ረብሻውን ያስነሳው እሱ ነው። ሌላው ይቅርና እንኳን የማታ የእንትን የጸጥታና የደህንነት ግብረ ኃይሉ እኩል ነው ሰስፔክት ያደረገው ፌዴራል ፖሊሱንም እነዚህ ጥቂት ሰዎችንም ያላቸው ምንድን ነው እኩል ነው ያደረጋቸው። አንደኛ ሁለት ቃል ተጠቅሟል። እኔ ለዚህ እንትን ላይ ለመድረስ አንደኛው ያልተመጣጠነ ምላሽ ሰጥተዋል ነው ያላቸው እነዛን ገብቷል። ስለዚህ ምንድነው የሆነ አጥፊ አለ ማለት ነው። አጥፊው አልተገለጸም። ሁለተኛው ደግሞ መንስኤውን እናጣራለን ብሏል።
የሲምን እኳ ኢኳሊ ሰስፔክት አርጓቸዋል ማለት ነው። ይሄ እንትኑ ዞሮ ዞሮ ግን ከተሰጠው ምንድነው ስሙን አምጣልኝ፣ ይሄ ግብረ መልስ ይሄ ነው፣ ይሄ ምንድነው የአይንማኝ የአይንማኞች ቪዲዮ እንደሚያሳየው ከሆነ ማለት ነው የፌዴራል ፖሊስ አባል ነው ረብሻውን የጀመረው። ተይዞም ነበር እኮ። አዎ ተይዞም ነበር። አዎ የሰዎች እሱም ራሱ ትክክል አይደለም። አንድ ሰው ከተያዘ እንትን ካለ እንደውም በኋላ ላይ አሁን ጠዋት ላይ አቡበከር አህመድ የሰጠው እንትን ላይ ያለ ምንድነው ፌዴራል ፖሊሶች ገብተው ሊያስለቅቁት እንትን ነው። ነገሩን ያባባሰው ደግሞ አዲስ የመጣው መረጃ ይሄ ነው። ምንድነው ልቀቁት፣ ተይዞ ነበር እዛ፣ አስተናጋጆች ነበሩ፣ ፌዴራል ፖሊሱን ይዘውት ነበረ። ለምንድነው እንዲያደረገው በሚል ማለት ነው። ከዛ ሌሎች ፌዴራል ፖሊሶች መጡ ነው የእሱ መረጃ የሚለው። እና ሊያስለቅቁት እንትን አሉ። ይሄ ነገር ቁጣ ፈጠረ ነው፣ አዲስ የመጣው መረጃ ማለት ነው። ይሄ ነው። ስለዚህ አሁን ከዚህ እንትን ስትል የመጀመሪያው እንትኑ ረብሻውን ያስነሳው የፌዴራል ፖሊስ አባሉ ነው። ስለዚህ ይሄ ነው አንደኛው። ሁለተኛ ደግሞ የተሻለ ማኔጅ ማድረግ ነበረበት። ቢኮዝ አሁን ለምሳሌ ሁሉ ሰላም ብሎ አይወጣም። ኦፍኮርስ ከገበቤቱ መንግስት አንጻር ስታየው ከደረሰው ሞት የምንም ሞት አለንትን አለ ማለት ምንድን ነው ሌላ ሞት ጉዳት ስታየው ማለት ነው። ከዚህ አንጻር ስታየው ከበፊቱ መንግስት በጣም ተሽሏል። አሁን ፖሊስ በተለይ ይሄ አድሚት በአስለቃስ ጭስ ብቻ ነው እያበቃለት የሚል ነገር እንደምሳት እያወሩት ነበር። እንደ ተጨማሪ ይሄ እንደ ተጨማሪ ምናልባት መንግስትን ሁሌ የምለው ሌላ ሀገር እንትን የጎማ ጥይት የሚባላል አለ። ለምንድን ነው እሱ የማይጠቀሙት? ግን የጎማ ጥይት እኮ ሁሌ ክላሽ ነው የሚይዙት ማለት። ለምንድን ነው የጎማ ጥይት ሁሌ ነው? ቆይ ውድ ነው? እኔ አላውቅም፣ ውድ ስለሆነባቸው ነው ምናምን ነገር። አሁን የጎማ ጥይት ምንድነው? እንደዚህኛው ጥይት አይደለም ይሄ፣ ይገላል። የጎማ ጥይት ማቁሰል ነው ማክሲመም። ዞሮ ዞሮ እንዲበተን ነው የምፈልገው እንጂ ሰውን ለመግደል አይደለም። እና ለምንድን ነው የጎማ ጥይት የማይገዙ? ገዝተው ይሆን አላውቅም፣ ብቻ ግን ሁሌ ማስበው ይሄ ነው። ለምንድን ነው መንግስት የጎማ ጥይት የማይገዛው? ይሄ አንደኛው ጥፋት ይሄ ነው የፌዴራል ፖሊሱ። ሁለተኛ የተሻለ ማኔጅ ማድረግ ነበረበት፣ ቅድም እንደነገርኩ ማለት ነው። የተሻለ ነው ካለው እንትን ፖዚቲቭ ነው ድምር ውጤቱ፣ ግን እዛ ሲቹዌሽኑን እንትን ያለበት ሁኔታ ትክክል አይደለም። አንድ ላይ ተደረገ የተሻለ አንድ ለማድረግ ነበር። ምክንያቱም ሁሉ ሰላም ነው ብሎ አይደለም። ሴናሪዎች ይመጣሉ ማለት ምንድነው? እንደዚህ ነገር ቢፈጠርስ እንዲህ ነገር ቢፈጠርስ? ምክንያቱም እንደዚህ እንትን ካለ ፌዴራል ፖሊስ ይህን አላሰበም ማለት ነው። ከባለ በቃ አላሰበበትም፣ እንደዚህ ይፈጠረብኛል ብሎ አላሰበም ማለት ነው። ሶስተኛ ደግሞ ምንድን ነው የሀገር ገጽታ አበላሽቷል። ምክንያቱም ጋብዘ ስንት ስንት የተለፋበት እንትን አምጥተ ይህን ስታደርገው የምር የሀገር ገጽታ አበላሽቷል። በነዚህ በእኔ በነዚህ ሶስት መሰረታዊ ምክንያቶች ፌዴራል ፖሊስ እንደ ተቋም ይቅርታ መጠየቅ አለበት። ከፈለገ ይቅርታ አይጠይቅ መቼም፣ ለሱ በጣም ገና ነን። ግን ምንድን ነው እርምጃ ወስደንበታል ምናምን ነገር ይበል። አትሊስት እንደ አንድ ሪስፖንስብል የሆነ ማለት ኤክሰለንስን እንደ ልቀትን እንደ ቪዥን እንደሚያደርግ ተቋም ማለት ነው። በቃ ችግር የለውም ይሄን ተቀብለናል፣ እርምጃ ወስደንበታል ምናምን ነገር ቢል እንደው የተሻለ እንትን ይፈጥራል ብዬ አስባለሁ ነው የምለው። እንግዲህ ያው እንትን አለ ፌዴራል ፖሊስም እንትን ካለ በተለይ ከጎንደሩ ጋር የተያዘ ከሆነ እዛ የግብረ መልሱ ላይ በነገራችን ላይ በጣም ኢንትረስቲንግ የግብረ መልሱ ላይ የተሰጠው በሁሉም ክልሎች የሃይማኖት አክራሪነት ረብሿል ሲላለ እና የጎንደሩን የእንትኖችን ከአልሸባብ ኩሎ አይቷቸዋል። የገረመኝ ይሄ ነው በጣም ጎንደርን የተደረገ የሃይማኖትን አክራሪ እንቅስቃሴ የክርስትናን በለው የእስልምና ካለ በኋላ ላይ ከምን አድርጎታል? ከአልሸባብ እኩል አድርጎ ይዞታል። ከሴኪሪቲ አንጻር ምናምን ነገር አንድ አይነት ሊሆን ይችላል የሚሰጡት እንትን አገር ከማመስ አንጻር ምናምን ነገር ግን እኩል አድርጎ ወስዶታል። ስለዚህ ይሄ ነው የሚታየኝ። ህወሓት ያው ህወሓት ነው፣ ምንም ማባከን አያስፈልግም። ዘዩዣል ሰስፔክት ነው። ምክንያቱም ይሄ ተለፍቷል። ብልጽግናን ማራከስ ይፈልጋል፣ ማጠልሸት ይፈልጋል፣ ምን ማድረግ ይፈልጋል። ከዛ በኋላ እሱን ተለድፈበታል። እዚህ ላይ የእንትኖቹም የውሃብዮቹና የውኳኖቹን ደግሞ ስታየው ይህ ከኤድ እስከኤድ ላይ ያለው ራሱ ሰም ፎርም ኦፍ ኢንቮልቭመንት አላቸው እነሱ ራሳቸው እዚህ ውስጥ። ይህም የእነሱ አንድ ፕሮጀክት ነው ከኤድ እስከኤድ። ብዙ ጊዜ እነሱ እንትን ስለሚባሉ ዘዩዣ ስስፔክት የሚባል አለ በቃ እዚህ እነሱ ናቸው የምትለዋል አለ የሆነ ነገር ሲፈጠር ሸኔ ነው እና ግን እንደምትለው አሁን ልክ አሁን የውጭና የሀገር ውስጥ እንትን ነው ልክ እንደ ህወሓት እንደምትለው ስላለ የሆነ ምንድን ነው
ራሳቸውን ለማደስ የሚያደርጉት እንትን አለ። ከዛ አንጻር ስታዩ ይህን ይመስለኛል። እንግዲህ ዞሮ ዞሮ ግን መሰመር ያለበት ዘሩባቤል ዋቴቨር ዘኬዝ እኛ እንደንትን እንደ ሰፊው ማህበረሰብ አንድነታችን ለመጠበቅ እንደምንለው የሴራው ምናምን ነገር እንተውና፣ ግን ምንድን ነው እዛ ላይ ሰው ተጎድቷል፣ ብዙ እንትን ተብሏል። ስለዚህ ሼር እንደራረግ። እኔ ይህንን በጣም ምክንያቱም የሰውን ልጅ አንድ የሚያደርገው የሚለያየው ኦሮሞን ከኦሮሞ አማራ ከአማራ ኢትዮጵያኖችን ብትንትናቸው ነው የሚያወጣው። የሚሰበሰባቸው ምንድን ነው? ሰቆቋና በደልና ፍትህ ነው። ፍትህ ኢዝ ኢምፖርታንት በጣም ይሄ ምንም ልትደራደርበት በእንትን በዚህ በማስቀየስ እንትን በማለት እንትን ልትለው አትችልም። ማለት ይሄ ልታሸንፉ ምክንያቱም ይቀበራላ ተጽም ተመዝግቧል እኮ አሁን ታሪክ ላይ ተመዝግቧል። ይሄ እንዴት ነው ግብረ መልስ የተሰጠው ተብሎ እንትን ይባላል። አሁን ድሮ እኮ አሁን የኦሮሞ ብሔርተኞች አሁን የት ነው አሁን የተፈጸመ ነገር ነው እንደሚያነሱት? ድሮ እኮ አይደል ወደኋላ መለስ ብሎ ነው። አሁን ሰላም ልታስ ትችላለህ፣ ግን ምንድን ነው የምታደርገው? የቤት ስራህን ግን ለልጆች ነው የምታስ። እንዴት ነው ሰልፊሽ የምትሆኑ ለልጆች ያንተን? አሁን እንደው መሰቃየት ካልቀረ አሁን በዚህ አራት መጠር መሰቃየት ካል በእኔ ለምን በእኔ ይብቃ ትልም? ለምን ለልጆች መከራ ታስተላልፋለህ? ስለዚህ ይህንን የበለጠ እንትን ማለት ይሻላል ብዬ አስባለሁ። መተሳሰቡ አመሰግናለሁ። እንግዲህ የመንግስት በተለይ አሁን መጨረሻ ላይ ያነሳው የህብረተሰቡ የሰፊው ህዝብ ግብረ መልስ በጣም ወሳኝነት አለው። አንድነትን ከመጠበቅ አኳያ በሃይማኖት ሽፋን የሚደረጉ ነገሮች ከቅርብ ጊዜ እየሰፉ ነው። መንግስትም እንግዲህ የሚሰጠውንም ግብረ መልስ እንግዲህ ዞር ብሎ ማሰብ ያለበት ፕሮአክቲቭ ደግሞ መሆን ያስፈልጋል። ፕሮአክቲቭ እሱ ይሰመርበት በጣም የዛሬው አጀንዳችን የነበረው የኦፌኮ መግለጫ ተንተርሰን ፋኖ ትጥቅ ይፍታ ወይስ አይፍታ በሚለው አጀንዳ ዙሪያ እንደዚሁም ደግሞ ትናንት በአዲስ አበባ የኢድ አከባበር ዙሪያ የተከሰተውን ሁነት አስመልክተን ከአብይ ጣሰው ጋር ቆንጆ ቆይታ አድርገናል። ከቀሪ የኛ ቲዩብ ፕሮግራሞች ጋር መልካም ቆይታ።